ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ሎሌ ማን ነው? የማቴዎስ ወንጌል ምዕራፍ 4 ቁጥር 45። ዛሬ ጌታችን የተናገረውን ይህንን ቃል በማቴዎስ ወንጌል የሚገኝ ይህን ቃል ይዘን ሶስት አበይት ነጥቦችን እናስተነትናለን አብረን። ቀደም በቅዳሴ ላይ ከሰማነው ምንባብ የተወሰደ ነው። የዚህ የሰማነው የማቴዎስ ወንጌል ምዕራፍ 4 መገባደጃው ላይ ያለው ክፍል በመጀመሪያ ቀጥተኛ ሐሳቡ የሚመለከተው የክርስቲያን መሪዎችን እንደሆነ አውዱ ራሱ ይመስክርልናል፣ አውዱ ያሳየናል። ቅዱስ ማቴዎስ የቤተክርስቲያን መሪዎች መንጋውን እንዲጠብቁ አደራ ስለተሰጣቸው ይህንን ኃላፊነታቸውን ካልተወጡ የሚከተለውን ከባድ ፍርድ እያሳሰባቸው ነው። ይሁን እንጂ ይህ ቃል ይህ ጌታው በቤተሰቦቹ ላይ ሾሞ ታማኝና ልባም ሎሌ ማን ነው የሚለው ጥያቄ ሁላችንንም የሚመለከትበት መንገድም አለ። ይኸውም እያንዳንዳችን የምንገኝበት ጊዜ፣ ቦታና ሁኔታ ውስጥ እግዚአብሔር ለእኛ የሰጠን ያ ጊዜ፣ ያ ቦታ፣ ያ ሁኔታ እግዚአብሔር ለእኛ የሰጠን ሹመት እንደሆነ ስናስብ ይሄ ቃል እኛንም እንደሚመለከት ይገባናል። አሁን እጃችን ላይ ያለው ጊዜ፣ አሁን እጃችን ላይ ያለው ቦታ፣ አሁን ያለንበት ቦታ፣ የምንገኝበት ሁኔታ፣ በዙሪያችን ያሉ ሰዎች ወዘተርፈ የእግዚአብሔር ስጦታ ናቸው። እግዚአብሔር በዚህ ሁኔታ ውስጥ እንድንገኝ ፈቅዷል። ይህ የፈቃዱ ስጦታ ነው። ይህን እግዚአብሔር የፈቀደው ደግሞ በዚህ ሁኔታ ውስጥ እኛ የእርሱ ተሿሚዎች ሆነን እግዚአብሔር እኛን በዚህ ቦታ ላይ ያስቀመጠን የሾመን እኛ የእሱ ተሿሚዎች ሆነን የእሱን መገኘት በዚህ ቦታ፣ በዚህ ጊዜ፣ በዚህ ሁኔታ ውስጥ እንድናስገኝ እንድናመጣ ነው። በዚህ ሁኔታ ውስጥ ሹመታችን በአካባቢያችን ያሉ ሌሎች ሰዎችን፣ ሌሎች ፍጥረታትን ማገልገል ነው። ይህም አገልግሎት በበጎ ሐሳብ፣ በበጎ ቃል፣ በበጎ ተግባር ይገለጣል። እግዚአብሔር በዚህ ጊዜ፣ በዚህ ቦታ፣ በዚህ አሁን ባለሁበት ሁኔታ ውስጥ እንድገኝ ያደረገው በአካባቢ ላሉ ፍጥረታት ሁሉ የእርሱ መገኘት ሆኜ እንድገኝ ነው ብሎ ማመን አለበት ክርስቲያን። ቅዱሳን ይህ የሕይወት መርህ ስለገባቸውና ስለሚኖሩት እነርሱ በሚገኙበት ሁሉ ፍጥረት፣ የሰው ልጅ ብቻ አይደለም፣ ፍጥረት ሁሉ የእግዚአብሔርን መልክ፣ የእግዚአብሔርን መገኘት ያያል፣ ይቀምሳል። የእግዚአብሔር ሰላም ይሰማዋል። የእግዚአብሔርን እረፍት ያገኛል። የእግዚአብሔር ደስታ ልቡን ይነካዋል። እነርሱም ቅዱሳኑም እግዚአብሔርን በፍጥረቱ ውስጥ፣ እግዚአብሔርን በልጆቹ ውስጥ፣ እግዚአብሔርን በሰዎች ውስጥ ያገለግሉታል። እነዚያ የሚያገለግሏቸው ሰዎች ምናልባት እግዚአብሔርን የማያውቁ፣ እግዚአብሔርን የማይወዱ፣ እግዚአብሔርን የማይከተሉ ሊሆኑ ይችላሉ። ግን ለቅዱሳኑ እነዚያ ሰዎች በዚያ ጊዜ፣ በዚያ ቦታ፣ በዚያ ሁኔታ ውስጥ እዚያ ቦታ ላይ መገኘታቸው ከነሱ ጋር እግዚአብሔር ለአገልግሎት የከፈተላቸው መንገድ፣ እግዚአብሔር መገኘቱን ለሰዎች እንዲያደርሱ የሰጣቸው ድል፣ የሰጣቸው ሹመት አድርገው ይወስዱታል። ለክርስቲያን መኖር ማለት ሌሎችን ለማገልገል መሾም ነው። አዳምን በፍጥረቱ ሁሉ ላይ ሾመው። ፈጠረው ስንል እኮ ሾመው እያልን አይደለ? ሾመው ፈጥሮ እኮ ፍጥረቱን መፈጠሩና መሾሙ እኮ አንድ ላይ ነው። የአዳም ለምን አዳም ሲፈጠር ምን ሆኖ ነው የተፈጠረ? የፍጥረቱ ሁሉ ካህን፣ አገልጋይ፣ ተንከባካቢ ተደርጎ ነው የተሰራ። የሰው ልጅ የተፈጠረበት ልክና ስሪቱ ይህ ስለሆነ፣ እንዲህ እግዚአብሔርን መገኘት ይዞ መኖር ስለሆነ
ለሌሎች የማይኖር ሰው ይህን እግዚአብሔር መገኘት ይዞ ለሌሎች የማይኖር ሰው ሕይወቱን እየቆረሰ ለሌሎች የማይሰጥ ሰው የሚተነፍስ ምውት እንጂ በሕይወት የሚኖር ሕያው ሰው ሊባል አይችልም። እግዚአብሔር ክብር ስለማይገለጥበት እግዚአብሔር ክብር ሕያው የሆነ የሰው ልጅ ነው ይላል ቅዱስ ኢሬኔዎስ። ሕያው የሆነ የሰው ልጅ እግዚአብሔርን ክብር ይገልጣል። መኖሩ መሾሙ መሆኑን የሚያውቅ የሰው ልጅ እግዚአብሔርን ክብር ይገልጣል። እግዚአብሔር መገኘት ሆኖ ስለሚኖር መኖሩ ለእግዚአብሔር መሆኑ ያልገባው ደግሞ እኔ ለእኔ እኔ ብቻ እያለ የሚኖር ደግሞ እሱ ሕያው አይባልም፣ ምውት ነው። የእግዚአብሔር ክብር በእሱ ላይ ስለማይገለጥ እንዲህ ያለው ምውት ሰው ሌሎችን ለሌሎች ሕይወቱን ቆርሶ የማይሰጥ ሰው፣ ሌሎችን የማያገለግል ሰው የሚተነፍስበትን ጊዜ ጨርሶ ሲሄድም ሲሞት ኖሮ ሞተ ይባላል እንጂ በሕይወት ኖሮ ወደሚቀጥለው ሕይወት ተሻገር አይባልም። አይ ሲሞት ኖሮ ሞተ ነው የሚባል። በቤተ ክርስቲያን በኢትዮጵያ ቤተ ክርስቲያን በተለይ መስተብቆ ዘሙታን የሚባል አንድ ጸሎት አለ። ሰዎች ሲያርፉ በምናርፍበት ጊዜ የሚጸለይልን ጸሎት ነው እና በዚህ ጸሎት ውስጥ እግዚአብሔር ይመሰገናል። እንዲህ ተብሎ ጌታ ሆይ አልቦ ሙላ ግብርቲ ከሞት አላ ፍልሰት፣ ጌታ ሆይ ያንተ ባሮች፣ ያንተ አገልጋዮች፣ ያንተ ቅዱሳን፣ ያንተ ወገኖች፣ ያንተ የሆኑቱ እነርሱ ባሮችህ ፍልሰት እንጂ ከዚህኛው ወደዚያኛው መሄድ እንጂ ሞት የለባቸውም ይላል። እውነት ነው፣ ትክክል ነው። አልቦሙ ለአግብርቲ ከሞት አላ ፍልሰት። ደግሞ በተለይ ሹመት ምን እንደሆነች በደንብ ያስረዳን ደግሞ ምንድን ነው፣ ማን ነው ታላቁ ተሿሚ? አባቱ ለእኛ ወንድም፣ ንጉሥ፣ መድኃኒት ይሆንልን ዘንድ የሾመልን ጌታችን ኢየሱስ ክርስቶስ ሹመት ምን እንደሆነች አሳይቶናል፣ ገልጦልናል። ሹመት ራስን ሳይሰስቱ መስጠት ነው። ለክርስቲያን በሕይወት መኖር መሾም ነው። ወላጅነት፣ ወዳጅነት፣ የትዳር አጋርነት፣ ልጅ መሆን፣ ልጅነት ማለት ነው፣ ወዘተ፣ ጓደኝነት፣ የሥራ ባልደረባነት፣ ወዘተ፣ ይሄ ሁሉ ነገር መኖር በጠቅላላው ሹመት ነው። ሹመት ነው። እግዚአብሔር ለእያንዳንዳችን የሰጠን ሹመት ነው። በዚህ ሹመታችን እግዚአብሔርን ክብሩን እንገልጥበታለን ወይስ የእግዚአብሔር መገኘት ሆነን ሰዎች በእኛ ውስጥ እግዚአብሔርን እንዲያገኙት እናደርጋለን ወይስ ምውታን ሆነን የምንተነፍስ ምውታን ሆነን ስንሞት ኖረን እንሞታለን? እሱ የእኛ ምርጫ ነው። ቤተ ክርስቲያን ለዚህ ሹመት ለዚህ አገልግሎት መሾማችንን ስታመለክተን በምስጢረ ሜሮን ከጥምቀት ልክ እንደወጣን በምስጢረ ሜሮን ታከብረናለች፣ በመንፈስ ቅዱስ ታትመናለች። በዚህ በምስጢረ ሜሮን በዚህ በቅዱሱ ዘይት ተቀብተን ከኢየሱስ ክርስቶስ ከንግስናው፣ ከክህነቱ፣ ከነቢይነቱ በጸጋ እንሳተፋለን። እሱ የሆነውን ሁሉ እሱ በባህሪው የሆነውን ሁሉ እኛ በጸጋው እንድንሳተፍ ቤተ ክርስቲያን ታደርገናለች፣ መሾማችንን ታመለክተናለች። በአጭሩ ያልተሾመ ክርስቲያን የለም። ስለዚህ ራሳችንን መጠየቅ ያለብን በዚህ ሹመቴ ውስጥ አሁን ባለሁበት ጊዜ፣ ቦታ፣ ሁኔታ ውስጥ እግዚአብሔር እኔ ምን አድርጌ ክብሩን እንድገልጥ ይፈልጋል ብለን ነው መጠየቅ ያለብን። ይህንን ስንጠይቅ ሹመቱ በውስጣችን ይሰርጻል። እንደ ተሾምን ሲገባን ኃላፊነታችን ይሰማናል። ይህ ኃላፊነት ሲሰማን ደግሞ የሚቀጥለውን ነገር እናደርጋለን። ይህ የሚቀጥለው ሁለተኛ ነጥብ መታመን የሚል ነው። ሹመት ራስን ለሌሎች አሳልፎ የመስጠት ለሌሎች የመኖር ኃላፊነት ነው። በዚህ ራስ ወዳድ በነገሰበት የወደቀ ስርዓተ ዓለም ውስጥ ራስን ቆርሶ እየሰጡ መኖር እጅግ ከባድ ነው። የወደቀው ዓለም ፍልስፍና
ላይሰጡ መቀበል ነው፣ ላያካፍሉ መሰብሰብ ነው። ከሁሉም በፊት እኔ፣ ከሁሉም በላይ እኔ የሚል ነው። በሌላ አባባል ሁሉም ለእኔ፣ ሁሉም የእኔ፣ እኔ የሚል ነው። በዚህ ፍልስፍና የተያዘ የወደቀው አእምሮ፣ የወደቀ የሰው ልጅ ሀሳብ ምንም ቢሰጡት አይረካም። ልብስን አውልቀው ቢሰጡት ቆዳን ይመኛል። ቆዳን ገፈው ቢሰጡት ስጋን ይጎመጃል። ስጋንም ሲሰጡት አጥንትን ጨምሮ መቆርጠም ያምረዋል። አጥንትንም ቢሰጡት ነፍስ ላይ ያፈጣል፣ ነፍስን መዋጥ ይሻል። በራስ ወዳድነት የተቀደደ ነፍስ ምንም ቢሰጡት አይረካም፣ ምንም አይጠረቀም፣ በቃኝ አያውቅም። ስለዚህ በራስ ወዳድነት የተቀደደ ነፍስ ያለው ሰው ለለጋስ ሰዎች፣ ለክርስቲያኖች ፈተና ነው፣ ፈተና ነው። በሕይወት መኖር መሾም ማለት እንደሆነ የሚያውቀው ክርስቲያን ልግስናን በሕይወቱ ሲለማመድ እንዲህ ያለችው ቀዳዳ ነፍስ እና እርሷ በአምሳያዋ የምትሰራው በዝባዥ ስርዓት፣ ምሕረት የለሽ ስርዓት፣ ጨካኝ ስርዓት ለክርስቲያን ፈተና ይሆንበታል። ፈተናውም የእግዚአብሔርን የልግስና መንገድ በመከተልና እንደ ዓለም ለራስ ብቻ በመኖር መካከል ያለ ምርጫ ነው። እግዚአብሔርን የቀመሰው ክርስቲያን እንደ እግዚአብሔር በልግስና መኖር ምርጫው ቢሆንም የዓለምና የዓለማዊው መንፈስ በዝባዥነት ውሱኑን የሰው ልጅ ያደክመዋል። ለጋስ ልብን ትቶ ራስ ወዳድነትን ይለማመድ ዘንድ ያማልለዋል። የከፈተውን እግዚአብሔርን የመምሰል የልግስና ጉዞ እርግፍ አድርጎ ይተው ዘንድ ይፈትነዋል። ይህ ፈተና በተለይ በተለይ ከቅርብና ከምናምናቸው ሰዎች ሲመጣ፣ ቤተ ክርስቲያን ውስጥ በምናውቃቸው ቤተ ክርስቲያን ውስጥ ባሉ ሰዎች ሲመጣ፣ ቤተ ክርስቲያን ውስጥ በምናውቃቸው ባሉ በሚያገለግሉን አገልጋዮች በኩል ሲመጣ ደግሞ ፈተናው እጅግ ከባድ ይሆናል ለክርስቲያን። ጌታ ኢየሱስ እንዳለው በሉቃስ ወንጌል ምዕራፍ 17 ቁጥር 1 ላይ መሰናከያ ሳይመጣ አይቀርም፣ ነገር ግን መሰናከያውን ለሚያመጣው ለዚያ ሰው ወዮለት እንዳለው ማለት ነው። ይሄ አይቀርም፣ ይጭንቅ፣ በጣም አስጨናቂ ፈተና ይመጣል። ክርስቲያን ሆነን ስንኖር፣ በሹመታችን ስንኖር ይህ ፈተና አይቀርልንም። በዚህ የጭንቅ ጊዜ ከኛ የሚጠበቀው መልኩንና ቅርጹን እየቀያየረ ሊያማልለን የሚሞክረውን ራስ ወዳድነትን እምቢ ማለት ነው። እምቢ ብለን ለእግዚአብሔር ለሾመን ስራ መታመን፣ ይሄ ነው ከኛ የሚጠበቀው መታመን። ይሄ ታማኝነት የሚባለው ጽንሰ ሀሳብ በሌላ አባባል ምን ተብሎ ይገለጣል? ጌታ ኢየሱስ ክርስቶስ እንደሚነግረን የገዛ መስቀልን መሸከም ይባላል። ሊከተለኝ የሚወድ ቢኖር ዕለት ዕለት ራሱን ይካድ፣ ዕለት ዕለት መስቀሉን ተሸክሞ፣ የራሱን መስቀል ማለት ነው፣ የገዛ መስቀሉን ተሸክሞ ይከተለኛለው ማለት ነው። ያ መስቀልን መሸከም ነው ታማኝነት ማለት ነው። ዕለት ዕለት መስቀልን መሸከም። በልግስና ራሳችንን የምንሰጣቸው ሰዎች በራስ ወዳድነት በጭካኔ ሊበዘብዙን ሲጎመጁ ስናይ፣ በጎ ያደረግንላቸው ሰዎች በሰጠነው በጎ ፈንታ ክፋት ሲያሰናዱልን ስንመለከት፣ አፍቃሪነታችን በግድ የለሽነት ሲገፋ ስናስተውል፣ ለጋስነትን፣ አፍቃሪነትን፣ ቅድስናን እግዚአብሔርን የምንመስልበት ብቸኛው መንገድ እንደሆነ አምነን በልግስና ለመኖር መታመን መስቀልን ለመሸከም መጨከን ይጠይቃል። መስቀልን መሸከም። መስቀላችንን እንግዲህ እንዴት እንቀበለው? እንዴትስ ታማኝ እንሁን? እሺ፣ ታማኝ መሆን ተገቢ፣ ጥሩ ነው፣ አስፈላጊ ነው። በዚህ እንስማማለን፣ መሾማችንንም ተረዳን። እንግዲህ አሁን ታማኝነቱን እንዴት እናደርገው? መስቀል ቀላል ነገር አይደለም። ሰው መስቀሉን እንዴት እንሸከመው? መልሱን እዚሁ የጌታችን ንግግር ላይ እንደምናገኘው አምናለሁ። ጌታችን ምንድን ነበር ያለን? ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ሎሌ ማን ነው? የተሾመ ነው፣ ታማኝ ነው፣ ልባም ሎሌ ነው።
ታማኝነቱን የሚጠብቃት በልባምነቱ ነው፣ በጥበበኛነቱ ነው። ልባም የሚለው ጥበበኛ ብለን በቀና አማርኛ ልናቀናው እንችላለን። በቤተሰቦቹ እንግዲህ ሶስተኛው ነጥብ ይሄ ነው፣ ጥበበኛነት የሚለው በቤተሰቦቹ ላይ የተሾመው በጎ ባሪያ መሾሙን ያውቃል፣ ሹመቱ ያለውንም ሸክም ያውቃል። ስለዚህ በጥበብ ይጓዛል። የጥበብ መጀመሪያውም እግዚአብሔርን መፍራት ነው። መዝሙረ ዳዊት 110 ቁጥር 10 እንደሚነግረን የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰው መስቀሉን እንዲቀበል በመጀመሪያ የህይወቱ ደራሲ እግዚአብሔር እንደሆነ ማወቅ ማመን አለበት። ይህንን ሲያደርግ ይህንን ሲያምን አኗኗሩ ከእግዚአብሔር ሐሳብ ውጪ እንዳይሆን ይህ እምነቱ ይጠብቀዋል። የህይወቴ ደራሲዋ እኔ ካልሆንኩ የመኖሯ ትርጉም፣ የመኖሯ ዓላማ፣ የመኖሯ ደስታ ካለመኖር ወደ መኖር ያመጣት ደራሲዋ እግዚአብሔር እንጂ እኔ ወይም ሌሎች ነገሮች፣ ሌሎች ፍጥረታት ሊሆኑ አይችሉም። ማንም ሊሆን አይችልም። የሰው ልጅ የመኖሩ ትርጉም፣ ዓላማና ደስታ የህይወቱ ደራሲ እግዚአብሔር ብቻ ነው። ይሄንን ግን እንዲያውቅ ማመን አለበት። እኔ ራሴን አልሰራሁም፣ የሰራኝ እግዚአብሔር ነው፣ የህይወቴ ደራሲ እግዚአብሔር ነው ብሎ ማመን አለበት። ይህንን ካመነ፣ ይህንን ካወቀ ትክክለኛው የኑሮ መንገድ እንግዲህ እርሱ ደራሲዋ የህይወቴ ደራሲዋ በሚፈልገው መንገድ መኖር ብቻ ይሆናል ማለት ነው። ምክንያቱም ደራሲዋ እግዚአብሔር ነው። ስለዚህ ደራሲዋ ከሚፈልገው መንገድ ውጭ ያለ መንገድ ሁሉ እውነተኛ፣ ትክክለኛ፣ ተገቢ የኑሮ መንገድ አይደለም ማለት ነው። አይመጠነኝም፣ ለእኔ ህይወት አይመጠንም። በአካባቢ የሚፈጠሩ ሁኔታዎችን ሁሉ በቁጥጥር ስር ማድረግ አልችልም። ለሁኔታዎቹ ምን ምላሽ መስጠት እንዳለብኝ ግን መወሰን እችላለሁ። ሰዎችን ለጋስ ማድረግ አልችልም። እኔ ግን ለጋስነትን ብቻ በሁኔታዎች ሁሉ ውስጥ መምረጥ እችላለሁ። ሰዎች ክፉ እንዳያደርጉ ማድረግ አልችልም። እኔ ግን ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ እንደሚነግረው እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ መምረጥ እችላለሁ መምረጥ እችላለሁ። ይህንን ብቻ ለመከተል መወሰን እችላለሁ። ይህን ማድረግ እችላለሁ። ሕይወቴን በእጆቹ የያዘውን እርሱን እግዚአብሔርን ዘወትር አየዋለሁና በእምነት ዓይኖች በመንገዱ ብቻ ይሄዳለሁ ይላል ክርስቲያን። ይህንን ማድረግ መቻሌም ይህንን የምችለውም እኔ አይደለሁም፣ የእኔ ችሎታ አይደለም። ሰው በኃይሉ አይበረታም ተብሎ እንደተጻፈ ይልቁን በቅዱስ ቁርባን ተዋህጄው እንድኖር ራሱን የሰጠኝ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ የእግዚአብሔር ኃይልና ጥበብ የሆነው ተብሎ የተገለጸው እርሱ ኢየሱስ ክርስቶስ ነው እንጂ ኢየሱስ ክርስቶስ ይህንን በእኔ ያደርጋል። በቅዱስ ቁርባን ተዋህጀው ስኖር፣ በቅዱስ ቁርባን ተዋህዶኝ ሲኖር፣ እኔ እርሱ፣ እርሱ የእኔ የሆነን ስንኖር፣ አዎ ይህንን ለመስቀል መስቀልን ጨክኖ መሸከምን፣ ለመስቀል መንገድ ታምኖ መኖርን ያስችለኛል። በእኔ ውስጥ ይህን ያከናውናል፣ ያደርጋል። መስቀሉን ተሸክሞ የሰውን ልጆች በኃጢአትና በሞት ላይ ድል ያቀዳጀው ኢየሱስ ክርስቶስ በእኔ ሲኖር እኔም እንደ እርሱ መስቀሌን ተሸክሜ ከእግዚአብሔር የተሾምኩበትን የለጋስነት ጉዞ በታማኝነት እንድጓዘው ያደርገኛል። ጌታዬ ሲመጣም የተሰጠኝን ሹመት በሚገባ ሰርቼበት ታማኝና ልባም ሎሌ ሆኜ ይገኛለሁ። እንግዲህ ክርስቲያን ስለሆንኩ እንዲህ ብዬ ጸልያለሁ ይላል ክርስቲያን። እንዲህስ ብዬ ጸልያለሁ የእግዚአብሔር ኃይልና ጥበብ የሆነውን ቅዱስ ቁርባንን ሙጥኝ ብዬ ሙጥኝ ብዬ ቅዱስ ቁርባን ያለ ቅዱስ ቁርባን የሚኖር ክርስቲያን ክርስትናን መኖር የሚችል ሰው የለም። ቅዱስ ቁርባን ምክንያቱም በቅዱስ ቁርባን ኢየሱስ ክርስቶስን ካልተዋሃድ ነው በስተቀር ቅዱስ መንፈሱ በእኛ እንዲሰራ ኃይል ካላገኘን በስተቀር ክርስትና
በሰው ጉልበት የሚቻል ኑሮ አይደለም። ስለዚህ ቅዱስ ቁርባንን ሙጥኝ ብለን እንዲህ ብለን እንጸልይ። ጌታ ሆይ ለጋስ እንደሆነ አድርገኝ፣ እንደሚገባህ እንዳገለግልህ፣ ሳልቆጥር እንድሰጥህ፣ መቁሰልን ሳልፈራ እንድዋጋልህ፣ እረፍትን ሳልሻ እንድለፋ፣ ሽልማትን ሳልፈልግ እንድደክምልህ፣ ጌታ ሆይ ፈቃድህን ብቻ አውቄ እንዳገለግልህ ይሁን ብለን እንለምናለን። ፈቃዱን ብቻ አውቀን እንድናገለግለው፣ በሁኔታዎች ሁሉ ውስጥ የእሱን ክብር እንድንገልጥ የጠራን የሾመን ታማኝ ሆነን መስቀላችንን ተሸክመንም እንድንኖር ኃይልና ጥበብ የሆነን እርሱ እግዚአብሔር በልጁ በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ከቅድስት ቤተ ክርስቲያን ክብር ምስጋና ለዘላለም ይሁንለት። አሜን።